የትግሬ ወራሪ ቡድን 27 ዓመታትን በመንግስትነት ሲቆይ አማራን ከጫካ ያለ ጀምሮ በጠላትነት ፈርጆ ኢትዮጵያንም በመንግስትነት ቆይታው ዜጎቿን በስደት በፍትህ እጦት በኢፍታዊ የሀብት ክፍፍልና ዘረፋዎች እያጎሳቆለ ከክብር በታች ሲያደርጋት ኖሯል። ለምን ብለው ለጠየቁ ዜጎችም ምላሹ አፈናና ግድያ ነበር። ማንነቴ ይከበርልኝ ላለ ጠያቂም ግፍና መከራው የሰው ልጆች ዘንድ ይፈጸማል ተብሎ የሚታሰብ አልነበረም። በኦርቶዶክስ አማኞች አንድ ነው፣ አንድ ሴት ነው የሚፈጠረው። እነሱ ግን እስከ 12 አግብቶ የወለደ ሰው ወልቃይት ይገኛል። ማንነቱን ህልውናው እንዲያጣ በማድረግ ይህን አካባቢ የትግራይ አካል ማድረግ እንችላለን ብሎ አስቦ ሲሰሩ የነበሩ ነው። ህዝባችን እየለቀመ በወረንጦ ነው የፈጀ። ያለንበት ደጀና ላይ ነው ያለን። ያለንበት ቦታ ደግሞ ለብዙ ጊዜ በ78 ጀምሮ ወያኔ የሰው ልጆች አፍኖበት የሚኖር ዋሻ የሚቀብርበት የነበረ አጥንቱ ያለበት ልወስድ። ይኸው የተቀበሩትን ሰዎች ወጡ። አሁን አጥንታቸው ተመልከት። ኦፕሬሽን የሚወስድ ኃይል በማዘጋጀት በየቦታ በየጎጡ በየቀበሌው የሄዱ ሰውን እያነቁ ያጠፋሉ። ይህም በዛን ጊዜ ሄደ ሰው 71 72 73 እስከ 84 የነበረ የወሰዱት ሰው የት እንደገባ እናቀ። ይህ አማራ እንጂ ትግሬ አይደለም። አማራ አለም ተከዘ የመለሽ ይህ የአማራ ምድር እንጂ የትግራይ አካል ሆኖ አያቅም ብለው በመድረክ ሲከራከሩ አያድርም። በቤቱ ሌሊት ይታፈናል፣ ይታሰራል። ለህግ አይቀርም። ምን ህግ አለ? ህግ የለም። ይታፈናል። በቃ ባለው ታፍኖ ይቀራል፣ ባለው ይጠፋል ማለት ነው። ስለዚህ አሁን አጽማቸው ምናቸው? አማራውንን ብለው የታገሉ ናቸው። አማራንን ብለው የታገሉ እነሱ ናቸው። ይሄ አጥንት ያለ በሙሉ ይሄ የምታየው የአማራ አጥንት ነው። ታዲያ የዚህ የግፍ አገዛዝ በቃን ብሎ ሁሉም የኢትዮጵያ ህዝብ ወደ አደባባይ በመውጣት ከማዕከላዊ መንግስትነት ሲያባረረው ወደ ተፈጠረበት ጫካው ተመልሶም የአውሬነት ተግባሩን በግልጽ ማሳየት ከጀመረ 3 ዓመታት ተሻግሯል። የሰሜን እዝ የመከላከያ ሰራዊት አባላት ላይ የግፍ ጭፍጨፋ በመፈጸምም ጥቅምት 24 ቀን የኢትዮጵያ ህዝብ ጠላት መሆኑን ያስመሰከረው የሽብር ቡድኑ ጫካ ላይ የጀመረውን የአማራ ጥላቻም በግልጽ በመውረር ዳግም አስመስክሯል። በወረራቸው አካባቢዎች ሁሉ የአማራን ህዝብ ማዋረድ ተግባሩ በማድረግ በሰው ልጅ ይፈጸማል ተብለው የማይታሰቡትን ክፋትና ጥፋቶችን ሁሉ አድርሷል። ጥፋቱ በሰውና በቁስ ያላበቃው የትግሬ ወራሪ ቡድን የአማራ ህዝብ የጋራ ትውስታ መገለጫዎቹ የሆኑትን እንስሳትንና እጽዋትንም የከባድ መሳሪያ ኢላማ አድርጎ ጨፍጭፏል። ሲቪል ዋር ውስጥ እንኳን ሰው ነው ታርጌት የሚደረገው አይደለም። ይሄ እኮ ሰው እኮ አይደለም ታርጌት። ዛፍ ረሽኗል ስልህ ዛፎች ግማሽ ግማሽ በየቦታው ስትሄድ ዛፎቹ ተቀንጥሰው ወድቋል። ምንድን ነው ሲባል ተረሽነው ነው ዛፎቹ። አማራ ናቸው። ሌላው ትምህርት ተቋማትንና የጤና ተቋማትን በዋናነት ሲያወድሙ ካርዶችን ሳይቀር ሙሉ ዛፎችን፣ ትምህርት ቤት ውስጥ የህፃናት መጫወቻዎችን፣ ሁሉን ነገር ነው የሚያወድሙት። ለምን የሚያደርጉ ይመስላል? ይሄ ማህበረሰብ ኮሌክቲቭ ሚሞሪ የሚባል አለው፣ የጋራ ትውስታ አለው። የጋራ ትውስታ አለ። ትምህርት ቤቶቹ ትውስታዎች ናቸው። ዛፍ ትውስታ ነው። ያደግክበት ቀዬ ነው። የተማርክበት ትምህርት ቤት ስም መኖሩ እንዳይታወቅ የልጆች የልደት ካርድ የተወለዱ ማንኛውንም ነገር ሪከርድ የሚባል ሉክ የማህበረሰባችን ታሪክ አካል ነው። ሪከርድ የአማራ ህዝብ ታሪክ አካል ነው። የጤናው ታሪክ አካል ነው። የትምህርቱ ታሪክ አካል ነው። በሰሜኑ ግንባር በዚህ በማይጸብሪ ግንባር የነበረውን በጋሸና ግንባር የነበረውን እንደው ለማየት ይችላል። ከብቶችን እኮ ሰብስበው ረሽነዋል። በዚህ ከብቶች አሁን ምንድን ናቸው? ምን ስለሆኑ ነው? አርቢ መብላት እኮ አንድ ጉዳይ ነው። በመቄት መንገድ ስንሄድ ዛፍ ጥቅጥቅ ያለ የገበሬ ይሄ መቼም በግል የሚሸጧቸው ባህር ዛፎች አሉ ገበሬዎች። እሱን በመድፍ መተው የቀረውን በአጭደው ወገቡን ሰብረው እኛ ስንሄድ ምንድን ነው ሁሉም ዛፍ ወገቡ ተሰብሯል። ምንድን ነው የሱ በቃ መጥቶ ረሽምቷል።
የአማራ ህዝብ የሀገሪቱን 1/3 የሚሆን እህል አምራችና አቅራቢ ሆኖ በቱሪዝም ሀብቱም የላቀውን ድርሻ ይዞ በሀብቱ እንዳይለማ በመንግስትነት ዘመኑ ይሰራ የነበረው ሸፍጥ ያልበቃው የትግሬ ወራሪ ቡድን በያዛቸው አካባቢዎች ሁሉ መሰረታዊ አገልግሎት የሚያገኝባቸውን ማህበራዊ ተቋማቶቹን የቻለውን ዘርፎ ያልቻለውን አውድሞ ንጹሃንን ጨፍጭፎ ክብር የሚሰጠውን ሰውነት ከስብዕና ለማጉደል ሁሉንም ክፋት ተጠቅሟል። ከክልሉ ግብርና ቢሮ የተገኘው መረጃ እንደሚያመለክተው በአማራ ክልል ከ4.5 ሚሊዮን ሄክታር በላይ መሬት የሚታረስ መሬት አለ። ይሁንና የሽብር ቡድኑ ጥፋትና ክፋት አብሮት አድጎ አብሮት ያረጀ ባህሪው ነውና የሀገሬው ሰው መሬቱን አለስሶ ዘሩን ከአፈር አዋህዶ አዝመራውን ተንከባክቦ ለፍሬ የሚያበቃበትን የግብርና ወቅት መሰረት አድርጎ በክልሉ ላይ ወረራ በመክፈት በሰላሙ ጊዜ አራሽ በክፉ ቀን ተኳሽ የሆነውን አርሶ አደር እርሻዬ አዝመራዬ ፍሬ ጎተራዬ በሚልበት ወቅት ከቤት ንብረቱ አፈናቅሎ ከእርሻ እንቅስቃሴ ስራውም አስተጓጉሎታል። በዚህ ጽንፈኛና ዘረኛ ባህሪው በተመረዘው የአማራ ህዝብ ጥላቻው በአርሶ አደሩ ላይ ከእርሻው የማሰናከል ተግባሩ ከ2 ሚሊዮን በላይ ሄክታር መሬት ያለ ምርት እንዲቀርና ጦሙን እንዲያድር አድርጓል። ከዚህ አሁን ሶስት ከዚህ ድረስ ግባት ነበርና የምጥዘር ነበር የተቀመጠው ከዚህ ላይ ማደበረ ነበርና ከዛ በጣም እንደገቡ ቁፍን ሰባብረው ከገቡ በኋላ ያንን አውጥተው ሸጡት። ዘረፉት ሰርቱ ወሰዱ። ከዛ ሸቀጣ ሸቀጥ ደግሞ ከዚህ ነበር ነበርና ያንን ሸቀጥም ተጠቀሙበት። ከዛ ከገቡ በኋላ ያው ያለውን ነገር ቤቱን ማቆሸሽና አብዶ የበሉበት ምናምንበት ዘረፈ ካከናወኑ በኋላ ባዶ የሚታየው ሁሉም ባዶ ነው። ቁፍ የለንም ምን የለንም። እንደዚህ ካረጉ በኋላ አርዶ ይበላሉ፣ ቤት ያቆሻሉ፣ ከዚሁ ይበላሉ፣ ከዚሁ ይጸዳዳሉ። በከፍተኛ ድረስ ወራሪው ኃይል ወያኔ በደረሰባቸው የመጀመሪያ የሚገባበት ግብርና ነው። ፎር ዩር ሰርፕራይዝ አንድ ቀበሌ ካስለቀቀ በቀጥታ የሚሄደው የግብርና ተቋማት ላይ መጀመሪያ የሚገባው ወይ ኤፍቲሲ ነው፣ የልማት ጣቢያ ሰራተኞች ጋር፣ የቀበሌ ጽፈት ቤቶች ጋር፣ የግብርና ጽፈት ቤቶች ጋር፣ የዞን ግብርናዎች ጋር፣ የማዕከላት ጋር፣ ኮሌጆች ጋር ነው መዳረሻው ማለት ነው። እነዚህም ሰብአዊ ጉዳቱን ቁሳዊ ተቋማዊ ጉዳቱ ምን ይመስላል? ይሄንን አጠቃላይ በክልል ውስጥ በፐርሰንቴጅ አስቀምጠናል። ክልል ውስጥ ወደ 4.9 እና ወደ 4.6 ሚሊዮን ሄክታር የሚታረስ መሬት አለ። ከዛ ውስጥ ወደ 4.3 ሚሊዮን በዘር ሸፍነናል እንደ ክልል። ከዛ ውስጥ ወደ 2 ሚሊዮን ሄክታሩ በእነዚህ በአምስት ዞኖች በወያኔ ወረራ ወድሟል። ተቋማዊ ቁሳዊና አጠቃላይ ሆነ የሰብል ውድመቱን ወደ ገንዘብ ስንቀይረው በጥቅል ከ 260 ቢሊዮን ብር በላይ በሶስት ጉዳቶች ላይ የተመዘገበ ነው። በሰብል ልማቷን ብቻ ስናያት ደግሞ እስከ 9 ቢሊዮን ብር ውድመት። ትውልድ እንዳይማር እውቀትን ስንቁ እንዳያደርግ የትምህርት ተቋማቱን የቻለውን ውድመት ሁሉ ፈጽሟል። ህጻናት ከትምህርት ገበታቸው እንዲፈናቀሉና የትምህርት ጊዜያቸውንም በቁዘማ እንዲያሳልፉም ሰርቷል። ወረራው በነበረባቸው አካባቢዎች ወደ 4407 መሬቶች አሉ። ግን እኛ ዙረን ተንቀሳቅሰን ባየናቸው እነዚህ ተቋማት የመማር ማስተማር ግብአቶች በሙሉ ወድመዋል። በእነዚህ ተቋማት ላይ ህንፃው ሞልቶ ታገኘው ትችላለህ፣ ግን ህንፃው ህንፃ ነው። ትምህርት ቤት የሚያሰኘው ህንፃው አይደለም። ትምህርት ቤት የሚያሰኘው በውስጡ ያሉ የመማር ማስተማር ግብአቶች ናቸው። በዋናነት እነሱ ላቦራቶሪዎች፣ ቤተ መጽሐፍት፣ ኮምፒውተሮች፣ ፕላዝማዎች፣ የሳይንስ ኪቶች የሉ እና የመማር ማስተማር መሰረተ ልማት በሙሉ ወድሟል ነው አሁን እኛ በገመገም ነው። በቃ የብዙ ቦታዎች ያገኘናቸው ጣሪያቸው የተቀዳደደ፣ በራቸው የተሰባበሩ፣ መስኮታቸው የተሰባበሩ ክፍሎች ግን ባዶ ደግሞ እንደገና ምንም የሌላቸው። ስለዚህ እነዚህ ትምህርት ቤት ሊባሉ አይችሉም። እነዚህ የሆኑ ቤቶች ሊሆኑ ይችላሉ። የተሰባበሩ ቤቶች ካልሆነ በስተቀር ትምህርት ቤት የሚያስብል ቁመና የላቸውም። በጀት ማግኘት ከተቻለ ከአንድ አመት እስከ ሁለት አመት ባለው ውስጥ ሪስቶ ማድረግ እንችላለን። ለምሳሌ ማሽን ምናምን እና ሰነድ መጀመሪያ ምረጡ ቢባሉ ሰነዱን ነው መጀመሪያ ማለት ነው። አንድም ቦታ አላስተረፉም። እኔ ለምሳሌ አንዱ ሃይ ስኩል የተማርኩበት ትምህርት ቤትም በሙሉ አውድመውታል፣ በሙሉ አውድመውታል። ህጻናት ሁሉ እያለህ ትምህርት ቤት ትዝታው እያልክ ያደግክበትን ትምህርት ቤት ያንን ትዝታን ነው እኮ ያጠፉት።
አሁን ህፃናት ግን ከሆነ ወራት በፊት ትምርት ቤታችን ብለው እየሮጡ በደስታ ሂደው ይዝናኑበት የነበረውን አሁን እዛ ይዛቸው ሂደ ሲያዩት እንደተሾክ እንደሚያደርጉ አስብ። የትግሬ ወራሬ ቡድን በአማራ ምድር በመገንባታቸው ብቻ የኢትዮጵያ ህዝብ ሀብት የሆኑ ከፍተኛ የትምህርት ተቋማትን ማልማረም የአማራ ህዝብን ከትምህርት ጋር ለማራራቅና የተማራ አማራ እንዳይወጣም የወልዲያና የወሎ ዩኒቨርሲቲዎችን ከጥቅም ውጪ አድርጓቸዋል። የአማራ ህዝብ ከቁጥሩ አንጻር ያለው የጤና ሽፋን አነስተኛ በመሆኑ በቀላሉ መዳን የሚችሉ ተላላፊና ተላላፊ ያልሆኑ በሽታዎችን የሚከላከልበት እድሉ ዝቅተኛ ነው የነበረው። ይህ ጽንፈኛና በጥላቻ ያበደው የትግሬ ወራሬ ቡድን ያሉትን አነስተኛ ተቋማትም ከክልሉ ውጪ ያሉና የሌሎች ክልሎች አጎራባች ወረዳዎች መገልገያ የነበሩ ተቋማቶቹን ዘርፎ አውድሞና ከጥቅም ውጪ አድርጎ የአማራ ህዝብ ጠላት መሆኑን ዳግም አሳይቷል። በአማራ ክልል በሚገኙ ጤና ተቋማት ላይ የደረሰው ችግር የመጀመሪያው በቁጥር ለመግለጽ ያክል አጠቃላይ ያለው ሁኔታ ወደ 40 ሆስፒታሎች 453 ጤና ጣቢያዎች እና 1850 ጤና ኬላዎች ከዛ ባሻገር ደግሞ 4 የደም አገልግሎት የሚሰጡ የደም ባንኮች አንድ ደግሞ በመስራቅ አማራ ላለው ቀጠና የኦክሲጅን ማምረት የሚሰራ የኦክሲጅን ማዕከል ነበረን። የኦክሲጅን ማምረቻ ማዕከል እንግዲህ ለአፋርና ለመስራቅ አማራ ሰርቪስ የሚሰጥ ነበር። እሱም ተጎድቷል። ሌላው ደግሞ ጤና ጽፈት ቤቶች በየወረዳው ያሉ 82 የሚደርሱ ጤና ጽፈት ቤቶች እና የአንድ ደግሞ የሪሰርች የህብረተሰብ ጤና ኢንስቲትዩት የሪሰርች ማዕከል ነበረን። እነዚህ የጤና ተቋማት ላይ ነው እንግዲህ እንዳጠቃላይ በቁጥር ደረጃ የደረሰው ጉዳት። ይህ ወራሬ ቡድን ስራው ሽብር እድገቱ ጥፋትን በሰረት ያደረገ በመሆኑ በወረራ ባያዛቸው አካባቢዎች ሁሉ የጥፋት ጥጉን አሳይቷል። ሆኖም ለግፈኛና ለጥላት ተንበርክኮ የማያውቀው የኢትዮጵያ ህዝብ መከላከያ ሰራዊት በአማራና አፋር ልዩ ኃይል እንዲሁም ፋኖና ሚኒሻ እየተገረፈ እየተቀበረ ይገኛል። ይህ የወገን ጦር እያሸነፈም ወደፊት እየገፋና ወራሬ ቡድኑ ይደመሰስ ዘንድ የኢትዮጵያ ህዝብ ድጋፍና ደጀንነት ቀላል አልነበረም። ይህንን የትግሬ ወራሪ ቡድን ወደ መቃብሩ በመሸኘት በኩል በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያደረጉት ያለው ድጋፍም ለወገን አስተማማኝ ደጀን መሆን ችሏል። በገንዘብ በአይነት ከዛም አለፍ ብሎ ግንባር ድረስ በመዝለቅ በግንባር ተፋልመዋል። የአካባቢው አየር ሁኔታ ቀዝቃዛ በመሆኑ ቅድሚያ የተሰጠው ፍራሽና ብርድ ልብስ ነው። እንዲሁም ደግሞ ለጊዜያዊ ምግብ አገልግሎት የሚሆኑ ቁሳቁሶችን እንግዲህ ከ8.5 ሚሊዮን ብር ያላነሰ እርዳታ ነው ይዘን የመጣ ነው። አሁን ያላችሁበት ሁኔታ እንደሚያስከፋችሁ አውቃለሁ። ልክ የእናንተን አይነት ህመም ነው የሚሰማው። አደራ ተብዬ ነው የመጣሁት። ፊታችሁ ላይ የማየውን እንባ ወደ ሳቅ እንለውጠዋለን። አይዟችሁ፣ የመጀመሪያችን ነው። አይቆምም፣ እንቀጥላለን። ቤታችሁ ተመልሳችሁ ቤታችሁ ሞቆ ጭሳጭሳችሁ ወጥ ሰርታችሁ እንጀራ ጋግራችሁ እየሳቃችሁ ጎረቤቶቻችሁ ጋር ስትታወሩ ዝም አንልም። እስካሁን ተፈናቃዮችን በሚመለከት ህብረተሰባችን መንግስትና መንግስታዊ ያልሆኑ ድርጅቶች በሀገር ውስጥም በውጭም ያሉ ዜጎቻችን ባለሀብቱ ያደረገውን አስተዋጽኦ በማመስገን በቀጣይም ደግሞ እነዚህ ተፈናቃዮች መደበኛ ህይወታቸውን እስከሚኖሩና እስከሚመሩ ድረስ የመንግስትንና የህዝብን ድጋፍ የሚጠይቁበት ሁኔታ ስላለ ከመቼውም ጊዜ በበለጠ በተለይም ደግሞ በጦርነቱ የፈጠርነው አንድነት አለ። ተፈናቃዮቻችን በተፈናቀሉበት ዜጎቻችን በተፈናቀሉ ጊዜ የተፈጠረ አንድነት አለ። ይህን ችግር ለመሻገር ከፍተኛ ርብርብ ነው በአንድነት ስሜት የተደረገው። አሁንም እነዚህ ዜጎችን መልሶ ለማቋቋምና የተጎዱ ተቋማትን ወደ ነበሩበት ለመመለስ መላው የሀገራችን ህዝቦች እንዲሁም ደግሞ መንግስታዊና መንግስታዊ ያልሆኑ ድርጅቶች አስፈላጊውን ትብብር እንድታደርጉ ጥሪ ማስተላለፍ እፈልጋለሁ።
ይህ የሽብር ቡድን ዳግም ነፍስ እንዲዘራ እጃቸውን እያስረዘሙ ያሉት የቡድኑ ጋላቢዎች ሴራቸው በግልጽ እየታየ ነው። ይህንን ዓላማቸውን ለማስፈጸም ደግሞ ሚዲያዎቻቸው ትልቁን ቦታ ይይዛሉ። እውነትን ማዛባት ብቻ ሳይሆን የሌለና ያልተፈጠረ መረጃ በመፈብረክም ተጠምደው ከርመዋል። ኢትዮጵያውያን ደግሞ በሀገራቸው ለመጣ መደራደር ባህላቸው ባለመሆኑ በያሉበት ሀገር ሆነው የምዕራባውያን ጣልቃ ገብነትን ለማስቆም ስለ ሚዲያዎቻቸው ሐሰተኝነት ደጋግመው በመጮህ እውነት ለተሸፈነባቸው ሀገራት ግልጽ ማድረግ ችሏል። ጉዳዩም የኢትዮጵያ ብቻ ለመሆኑን በማጉላት በፓን አፍሪካ ማበብ ላይ እንዲደገም የአፍሪካ አንድ መሆንን እያመጡ ይገኛሉ። ማህበራዊ ድረገጾችን በመጠቀም የዲጂታል ሰራዊት በመሆንና እውነትን በማጋራትም ኢትዮጵያዊነታቸውን አረጋግጠዋል። የበቃ እንቅስቃሴና የትዊተር ዘመቻ እንዲሁም ሃሽታግ የሚጠቀሱ ናቸው። ይህም ሁሉ ሆኖ የአማራ ክልል በትንሽ ሀብት መልማት የሚችል ሀብት ያለው ነው። የደረሰበትን ጉዳት በልጆቹ የተጠናከረ ተግባር በማለፍ ከነበረው በበለጠ መልሶ እንደገና መገንባት የሚከብድ አይደለም። የግብርና የኢንዱስትሪና የቱሪዝም አማራጮቹም ብዙ በመሆናቸው ዳግም እልህና በቁጭት ለማልማት መሰረት የሚሆኑ ናቸው። ሰፋፊ የኢንቨስትመንት አማራጮች በግብርና የእንስሳት ሀብትና የሰብል ልማት በኢንዱስትሪው የአምራች ዘርፍ አዋጪ ስለመሆኑ የሚነገርለት ክልል ነው። የአማራ ሕዝብ ቁሳዊ ሀብቱን ብቻ ሳይሆን መንፈሳዊ እንዲሁም እሴታዊ ሀብቶቹ ከፍ ያለ በመሆኑ በደረሰበት ጉዳት ሲቆዝም የሚኖር ሳይሆን እንደ ልማዱ የስነ ልቦና ከፍታውን አስጠብቆ ለመቀጠል የሚከብደው ሕዝብ አይደለም። የደረሰው ጉዳት ቪዚብል ነው፣ የሚታይ ነው፣ የሚዳሰስ ነው። ስለዚህ ይሄን ጉዳት በአንድ ወገን ወይም በክልሉ መንግስት ወይ በሆነ ወገን ብቻ ልሰራው የምችለው አይደለም። ስለዚህ ከዛ ቋያ የፌደራል መንግስቱ ትልቅ ድርሻ አለው። ሁለተኛ የክልሉ መንግስት ነው ድርሻ ያለው። የክልሉ መንግስት ሁላችሁም እንደምታውቁት የፌደራሉም የክልሉ መንግስት ይሄን ጦርነት ያው በበጀት ነው የሚያስኬዱት የነበረው። ከፍተኛ በጀት ዲማንድ ያደርጋል ጦርነቱ በራሱ። አሁንም ገና ጦርነቱ አልተጠናቀቀም። ስለዚህ ይሄ በሆነበት ሁኔታ ክልሉ ግን ዝሮ ካለው በጀት በተመሳሳይ መንገድ ለዚህ መልሶ ማልማት የሚሆን በጀት ይመድባል። በዛ በጀት አማካይነት የራሱን ድርሻ ይጫወታል። ክልሉ ግን ካለው በጀት ሪሶርስ ከመመደብ ባሻገር ግን በአጠቃላይ ይህን የመልሶ ማልማት ስራውን በማቀናጀት ኮርዲኔት በማድረግ እና ሀብት በማሰባሰብ እና ይህን አመራር በአግባቡ አመራር ሰጥቶ የተሰባሰበው ሀብት ደግሞ ትራንስፓረንት በሆነ መንገድ ለታለመለት አላማ እንዲውል በማድረግ ረገድ ትልቁን የማስተባበር ሚናና ኃላፊነቱን ይወጣል ማለት ነው። ለዚህም ነው ክልላዊ ስትሪንግ ኮሚቴ ተቋቁሞ ይህን ነገር ግልጽ በሆነ ቅድና ስትራቴጂ እየመሩ በአጭር ጊዜ ውስጥ ክልላችን ወደ ነበረበት የሚመለስበት ሁኔታ ለመስራት የሚያስችል። ሌላው ድርሻ ያላቸው ቅድም እንዳልኩ ዲያስፖራዎች ናቸው። ዲያስፖራው እውቀት አለው፣ ዲያስፖራው ጉልበት አለው፣ ዲያስፖራው ገንዘብ አለው። ስለዚህ በእውቀቱ በገንዘቡ በጉልበቱ ማገዝ የሚችለው ዲያስፖራም በተመሳሳይ መንገድ በክልል ውስጥ የደረሰውን ውድመት በመመልከት በማየት በዚህ ሂደት ውስጥ የበኩሉን አስተዋጽኦና ድርሻ እንዲወጣ ይጠበቃል። ወገኑ ነው፣ ዘመዱ ነው፣ ቤተሰቡ ነው፣ አገሩ ነው የወደመው። ስለዚህ ለቤተሰቡ፣ ለወገኑ፣ ለአገሩ የሚችለውን ያክል አስተዋጽኦ ማድረግ አለበት። ማድረግ የጀመሩ ሰዎች አሉ። በነገራችን ላይ አሁን በተናጠል በቡድን እየሆኑ የትምህርት ቤቶችን፣ ጤና ጣቢያዎችን እና ለተፈናቀሉ ድጋፍ ማድረግ የጀመሩ አሉ።
ሶ ይሄን ድጋፋቸውን የበለጠ አጠናክረው በመከተል በመልሶ ማልማት ስራ ውስጥ የላቀ ሚና እንዲጫወቱ እንፈልጋለን። ስለዚህ ዲያስፖራ አካላት ትልቅ ሚና ያላቸው ማለት ነው። ሌላው ሚና ያላቸው ባለሀብቶች ናቸው። የክልላችንም የሀገራችንም ባለሀብቶች ይሄን በአማራ ክልልም ሆነ በአፋር ክልል የደረሰውን ውድመት በጋራ ባላቸው የገንዘብ አቅም ወደ ነበረበት እንዲመለስ በማድረግ ረገድ ሚናቸው እንዲወጡ ይጠበቃል። የአማራ ክልል የኪነ ህንፃ ጥበብን እያደነቁ መንፈሳዊ ተቋማትን እያዩ የተፈጥሮ ወንዞች፣ ሐይቆችና የሰሜን ተራራን የመሰሉ ከፍተኛ ቦታዎችም የሚጎበኙበት ክልል ነው። ሆኖም የትግሬ ወራሪ ቡድን የቱሪዝም ሀብቱ ላይም በቻለው መጠን ውድመት አድርሶበታል። ታዲያ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸው ባደረገችላቸው ጥሪ ወደ ሀገር ውስጥ ሲገቡ ቆይታቸው የተሳካ እንዲሆን ጥረቶች ተደርገዋል። የጎደሉትንም ደግሞ በጋራ ለመሙላት ባለቤት ናቸውና ከሚመጡ ዲያስፖራዎች ጋር ይመከራል። ሌሎች ሀገራቶች ከጦርነት በኋላ በኢኮኖሚ ረገድ ማርሽ አድርገው እንደሄዱት ሁሉ እኛም ከዚህ ጦርነት በኋላ በኢኮኖሚ እና አጠቃላይ በስነ ልቦናም ከፍ ብለን የምንታይበት መንገድ መፈጠር ስላለበት ኢንቨስትመንቱን እናነቃቃለን። ለሚገኙ ወንድሞቻችን እናቶቻችን ግልጽ በሆነ መንገድ ይቀርባል ማለት ነው። ማቅረብ ፕሬዘንት ማድረግ እና ማላ የሆነ ነገር ማሳየ ብቻ ሳይሆን ኢሚዲየትሊ በጠየቁ ጊዜ ፈጣን ምላሽ የሚሰጥበትም አሰራር መቀየስ፣ ለዛ የሚወጥን ቴክኖሎጂም እንደዚሁ ዴቨሎፕ ማድረግ አንዱ ስራ ተደርጎ ልዩ አሳይመንት ተሰጥቶ እየተሰራ ነው ማለት ነው። ስለዚህ ስለ ኢንቨስትመንት እናወራለን። እዚሁ ኢንቨስት የሚያደርጉበትን እድል እናመቻቻለን ማለት ነው። በደረሰበት ሁሉ እንዳንበጣ ማውደም ተግባሩ የሆነው የትግሬ ወራሪ ቡድን እየተቀጠቀጠ ከያዛቸው አካባቢዎች እየወጣም ነው። ይሁንና ያወደማቸው አካባቢዎች ስፋት በክልሉም ሆነ በፌዴራል መንግስቱ ብቻ የሚሸፈን ባለመሆኑ ኢትዮጵያውያንና ትውልደ ኢትዮጵያን ጉዳቱን አይተው ቤታቸውን አስበልጠው ለመገንባት አስተዋጽኦ ማድረግ ከዜግነት የሚጠበቅ ተግባራቸው ነው። የዚህ ጦርነትም መጨረሻ አለውና የተለቀቁ የክልሉ አካባቢዎች የጠፋውን የሰው ህይወት መመለስ ባይቻልም የተፈናቀሉና ቤት ንብረታቸው የመገልገያ ተቋማቶቻቸው ወድመውባቸው ባዶ ከተማ ሆኖ የቀሩት በርካታ ናቸው። እነዚህ ተቋማት ወደ ስራቸው ይመለሱ ዘንድ ሀገራችሁ ላስተላለፈችው ጥሪ አለሁኝ ለማለት ጊዜው አሁን ነው። ይህን ጠላት ወራሪና ዘራፊ ቡድን ለመመከትና እስከ መጨረሻው ከክልላችን ለማስወጣት ደጀን ሁነን በየግንባሩ ያለው ኃይላችን እንዲጠናከር፣ ገንዘብ ያላችሁ በገንዘባችሁ የጀመራችሁትን አስተዋጽኦ አጠናክራችሁ እንድትደግፉ፣ በተለይ ደግሞ በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በአገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሬን አስተላልፋለሁ። ይሄ ጠላት የአማራ ክልል ጠላት ብቻ አይደለም። ይሄ ጠላት የአፋር ክልል ጠላት ብቻ አይደለም። ይሄ ጠላት የመላው ኢትዮጵያውያን ጠላት ነው።